سلام يبزالاتشو يتو دداتشو يا ولد تاتي سويت سبوتش اللي تناتشو سلام نو تكلي برانا مسكلين زاري بها ولد تاتي سلايشي اللاتشو يكرب كوت فيديو ميكسينك كتش عرساتشو بوهالا ماستر سسرو من الوات يا يسر راتشوت ميكسي عدد راتشوت موزيكا يا زماري دمس ولد عام كفو لباتشو موزيكا وان سولي هوني چلال ويدقمو يا بيز جيتارو كفولو ليون تلال ويم ليلا عندي مسرمنت بات عم كفولو باتشو ريتموم انسو باتشو ليون تلال نانت ميكسر غاتشوال من البات يعني زماري دقامي لما جنت لتشجرو تشلال لاتشو ويم دمو ينانت ملايون تلال يليل عم سو عم تطول لاتشو انت تستكاكلو لات لت ايك عاتشو تلال نا يهنن انديت تستكاكلا لاتشو زاري هنن انديت ماستكاكل اندمت شلو አሳያችኋለሁ አንድ ሶፍትዌር እንድትጠቀማለን ከዚህ በፊት እንግዲህ ያንን ሶፍትዌር ብዙ ጊዜ ያሳያችሁ ነው በዛው በኦዞን ላይ ነው ኦዞን ላይ እንዴት አድርገን መቀነስ እንችላለን ኦሬዲ በቃ ሚክስ ተደርጓል ግን የሰው የወንድም ጽብቻ ከሙዚቃው ጋር እንዲጣጣ በጣም ከፍ ብሎ ከሆነ መቀነስ አንሶም ከሆነ ትንሽዬ ማስተካከል እንድትችሉ የሚረዳችሁን ሶፍትዌር እንዴት እንደምትጠቀሙ ነው ማሳያችሁ ለዚህ ቻናል አዲስ የሆናችሁ ተመሳሳይ የሆኑ ቪዲዮዎችን ለመመልከት ተመርታብ የሆኑ ቪዲዮዎችን ለማግኘት ሰብስክራይብ አድርጉ የዩቲዩብ ቤተሰቦች እናንተ ቪዲዮዎችን ለሌሎች ሰዎች አጋሩ ኮሜንት ሐሳብ ካላችሁ በኮሜንት ቦታው ላይ ጻፉልኝ ላይክ ማድረግ እንዳትረሱ አሁን ወደ ትምህርቱ ነው እንግዲህ ዛሬ የማሳያችሁ ኦዞንን ከዚህ በፊት በተለያዩ ቪዲዮዎች ላይ አሳይቻችኋለሁ አራት ክፍሎችን አሳይቻችኋለሁ ይሄ አምስተኛ ክፍል ነው የሚሆነው ለማስተሪንግ በጣም የሚጠቅሙት ነገሮች ኦዞን ላይ ስለምታገኙ ጥሩ ጥሩ ኢፌክቶች ስላሉ ኦዞንን እንግዲህ አሁን ይሄ አምስተኛ አቀርብና ከዛ ደግሞ ወደ ሌሎች ትምርቶች የሚሄድ ነው የሚሆነው ይሄኛው አሁን ማቀርብላችሁ አሁን ማሳያችሁ ሶፍትዌር ምንድነው ማስተር ሪባላንስ ይባላል የኦዞንን ኢፌክት ኪዩቤዝ ላይ ነው በነገራችን ላይ አሁን ኢምፖርት ያደረኩት ምክንያቱም ትንሽ ራሙ ኮምፒውተራችን ጥሩ ራም ሊኖረው ይገባል የኮምፒውተራችን አቅም ደና ካልሆነ ይሄንን ሶፍትዌር ላያጫውትልን ይችላል ስለዚህ ቢሚላቹ የሚጫነቅባችሁ ከሆነ ኪዩቤዝ ላይ ኢምፖርት ታደርጉትና ኤክስፖርት ያደረጋችሁትን ፋይል ከዛ እዚ ኢምፖርት ካደረጋችሁት በኋላ ኢፌክቱስ ገብታችሁ እዚ ውስጥ ኦዞኑን ትመርጣላችሁ ኦዞን ሪባላንስ ነው ይሄ ነው ኦዞን ሪባላንስ የዘማሪውን ድምጽ ከፍ ማድረግ ይቻላል ከተሰራ በኋላ ካለቀ በኋላ ወደ ኋላ ተመልሰን እንዳዲስ ሚክስ ከመናደርክ አንዴ ሚክስ አርገን ስለጨረስን አንሶ ቢሆን ሰዎች አስተያየት ሰጥተው ቢሆን ትንሽ የዘማሪው ድምጽ አንሷል ቢሉን ከፍ ማድረግ እንችላለን እንዲሁም ደግሞ የሙዚቃ መሳሪያው ቤዝ ድራሙ አንሶ ቢሆን ቤዝ ጊታሩ አንሶ ቢሆን ከፍ ዝቅ ማድረግ እንችላለን እዚህ ጋር እንደምትመለከቱት ሶስት ምርጫዎችን ይሰጣናል እዚች ጋር ያው አንደኛው የ ትንሽ ሶፍትዌር ብዙ ራም ይፈልጋል ለዛ ነው እንጨናነቀው እዚህ ጋር እንደምትመለከቱት ቮካል አለ ቤዝ አለ እዚህ ጋር ደግሞ ድራምስ የሚላል እነዚህን ነው የሚያስተካክለው ሶስቱ ነገሮች ከፍ ማድረግ ትችላላችሁ እዚህ ጋር ጌን አለ ጌኑን ከፍ ስታረጉት ለምሳሌ አሁን ቮካል ላይ ነው የተመረጠው ጌኑን ከፍ ሳረገው ቮካሉ ከፍ ይላል አሁን ካለው ከምትሰሙት ትንሽ ይጨምራል ቤዙንም እንደዚሁ ከጨመራችሁት ይጨምራል መቀነስም ትችላላችሁ ድራሙንም በተመሳሳይ ሁኔታ መጨመር መቀነስ እንችላለን ስለዚህ አንድ መዝሙር እዚህ ጋር ከፍተን አለ እሱን ይሄ መዝሙር የሰማን Oh
አሁን እዚህ መዝሙር ላይ ያለውን የድምጽ ከፍታ ተመልከቱትና ስጨምረው ልዩነቱን ትመለከታላችሁ። ድምፁን ልጨምረው ነው እዚህ ጋር እንደምታየው አሁን ወደ ነበረበት ደግሞ መልሷለሁ። አሁን ልዩነት አለ ማለት ነው። ከፈለኩኝ ስቀንሰው ተመለከቱ። ድምፁን እንግዲህ ማስተካከል ትችላላችሁ ማለት ነው። በተወሰነ ደረጃ ከፍ ያለውን ዝቅ ዝቅ ያለውን መካከለኛ ማለት ስለሆነ ለምሳሌ ቤዙንም እንደዛው ቤዝ ጊታር ነው ስዘጋው ስቀንሳ አሁን ቤዝ ጊታር አይሰማ ቤዝ ጊታሩን እስከሚጨርሻ ይሰማችኋል አይደል? እዚህ ጋር ይቀናል። ከዛ ይህንን መመልሰው እና ድራሙን ደግሞ ከፍ እናደርገዋለን። አሁን እዚህ ከፍ አደረገ። እንግዲህ እንደምትመለከቱት የሰራችሁትን ሚክስ ያደረጋችሁትን ሙዚቃ ድምፁ አንሶባችሁ ቢሆን ከፍ ማድረግ ትችላላችሁ። ድምፁ ብቻ ሳይሆን ሌሎችም እዚህ ጋር ሶስት ምርጫዎች ሰጥቶናል። ቤዙንም እንደዚሁ ከፍ ማድረግ እንችላለን፣ መቀነስ እንችላለን። ድራሙንም እዚህ ጋር ማስተካከል እንችላለን። ምክንያቱም አንዳንዴ ሰርተንኛ ከጨረስን በኋላ ሲወጣ ሰዎች አስተያየት ሊሰጡን ይችላሉ። ይሄኛው በዛ ይሄኛው አነሰ የሚል አስተያየት ሊሰጠን ይችላል። ስለዚህ በዛ ሰዓት ላይ ለማስተካከል አንቸገርም ማለት ነው። ስለዚህ ይህንን ሶፍትዌር ተጠቅማችሁ ሚክስ አድርጋችሁ ከዛ በኋላ ከጨረሳችሁ በኋላ ሰዎች አስተያየት ሲሰጧችሁ በዚህ መንገድ ማስተካከል ትችላላችሁ። እንዲሁም ደግሞ ሌላ ቦታ ላይ የተሰሩ ማስተሪንግ ችግር ያለባቸው ሙዚቃዎች በቀላሉ እዚች ጋር የድምፅ መጠኑን እና የሌሎችን መሳሪያዎች መጠን ማስተካከል ትችላላችሁ። ሌሎች ችግሮችን ደግሞ ከዚህ በፊት ባሳየኋችሁ መንገድ ኢኳላይዜሽን አለ፣ ከዛ ቶናል ባላንስ አለ። እነዚህን ተጠቅማችሁ ማስተካከል ትችላላችሁ። እርግጠኛ ነኝ ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ስለተከታተላችሁ አመሰግናለሁ። ሰላማችሁ ይብዛ። ቻው።